ስደተኛዋ ንጋት ነው። እዚህ ሀገር ንጋት የሚመጣው በወፎች ጫጫታ ሳይሆን በማንቂያ ደውል ጩኸት ነው። አይኖቼን ስገልጥ መጀመሪያ የሚታየኝ ነጭ ጣሪያ ነው። ለአፍታ የት እንዳለው ግራ ይገባኛል። በሀሳቤ የናፈቀኝን የቤታችንን ጭስ፣ የእናቴን የቡና ጠረን እና የጎረቤቶቻችንን ሰላምታ፣ የልጆቼን ጨዋታ፣ ጠረናቸውን፣ እቅፋቸውን፣ የትልቋ ልጄን ሳቅ፣ ጨዋታ፣ ቀልድ አስታውሳለሁ። ተነሽ ተነሽ ትዕግስት ይለኛል የውስጥ የለህኝነቴ። ሰውነቴ ቢዝልም ትከሻዬ በስራ ብዛት ቢፈዝም ልቤ ግን ገና አልደከመውም። አዎ እኔ ስደተኛ ነኝ። ስደተኛ ማለት ትርጉሙ ሀገር የሌለው ማለት አይደለም፣ ሀገሩን የሚናፍቅ ማለት ነው እንጂ። እዚህ ብርድና ባዕድ ሀገር ሆኜ የማልመለሰው ስለ ራሴ ብቻ አይደለም፣ ስለ ትውልድ፣ ስለ ቤቴ፣ ስለ ተራቆተው የጓሮ መሬታችን እና ስላለፈው የልጅነት ትዝታዬ ነው። ስለ ልጆቼም ስለማስብ ነው። ትናንትን አስታውሳለሁ። ከአውሮፕላን መስኮት ሆኜ ሀገሬን ቀስ በቀስ ስርቅ ስመለከት ልቤ አብሮ የተገነጠለ ነበር የመሰለኝ። ያኔ የገባሁት ቃል ኪዳን ዛሬም በጆሮዬ ያንባርቃል። አዎ ሄጄ እለወጣለሁ የሚል ተስፋ አሁንም ደጋግሞ ያቃጭላል። ሄጄ እለወጣለሁ የሚል ተስፋ ይዤ ነው የወጣሁት። ዛሬ ግን ያ መከራ ትዝታ ሆኗል። እያንዳንዱ የምረግጠው የምጠርገው ወለል፣ እያንዳንዱ የምተኩሰው ልብስ ነገ ለሚመጣው ብሩህ ቀን ድልድይ መሆኑን አውቃለሁ። ለምን መጣሽ ብለው ለሚጠይቁኝ፣ ምን ልታረጊ መጣሽ? አንቺ ጨካኝ ሴት ነሽ እንዴ ልጆችሽን ጥለሽ በእነሱ ናፍቆት በእነሱ ትንፋሽ ጨከንሽ ለሚሉኝ መልስ አንድ ነው፣ የተሻለ ነገርን ፍለጋ። ብዙዎች ስደትን በገንዘብ ብቻ ይለኩታል። ለኔ ግን ስደት ማለት ራስን መፈለግ፣ ቤተሰብን ማቆምና ለነገ ተክል መትከል ነው። ብቸኝነት አንዳንድ ጊዜ እንደ ክረምት ዝናብ ብርድ ይላል። በስራ መሃል ድንገት የልጄ ድምፅ ቢሰማኝስ? የእናቴ ሳቅ በጆሮዬ ቢያስተጋባስ? ስልኬን አንስቼ ደህና ነኝ ስል ግን ድምፄ አይንቀጠቀጥም። የኔ መበርታት ለቤተሰቦቼ ተስፋ ነውና። እኛ ስደተኞች ብዙ ምስጢሮች አሉን። በሰው ፊት የምንውጠው እንባ፣ በስራ ብዛት የሚዝሉ ጣቶቻችንና በሌሊት የምናለቅሰው ለቅሶ ለማንም አይታይም። አሁን ስደተኛዋ ነኝ። ስደተኛዋ ማለት ጠንካራ ሴት ማለት ናት። እንባዋ ታጥባ ፈገግቷን የምትለብስ፣ በሰው ሀገር ሆኖ የምትኖር ግን ማንነቷ የተረሳ። መከራው ለጊዜው ነው፣ ድጋሙም ለጥቂት ነው። እኔ እዚህ ያለሁት ተሸንፌ ሳይሆን ታግዬ ለማሸነፍ ነው። እያንዳንዱ የላኩት ሳንቲም በሀገሬ ደጃፍ ላይ ተስፋ ሆኖ እንደሚበቅል አውቃለሁ። ልጆች የተሻለ ነገር እንደሚያገኙ ይሰማኛል። ይለብሳሉ፣ ይጠጣሉ፣ የተሻለ ነገር ያገኛሉ። ደስተኛ ነኝ። የምሰራው ስራ ዝቅተኛ ሊመስል ይችላል፣ ልቤ ግን ከሰማይ በላይ ከፍ ያለ ራዕይ አለው። አዎ አንድ ቀን ያይናፈቀኝ አፈር ላይ እግሬን አሳርፋለሁ። ያኔ ስደተኛዋ መባሌ ቀርቶ ባለድሏ እባላለሁ። ሀገሬ ስመለስ የማወራው ስለ ድካሜ ሳይሆን ስለተሸነፍኩበት ፈተና ይሆናል። ስለዚያው ግን በትዕግስት እጓዛለሁ። ስነ ጽሑፉን ከወደዳችሁት ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ በማድረግ አበረታቱኝ። ቤተሰብ ይሁኑ። ሰላም ከእናንተ ጋር ይሁን።